መረብ የስብከት አገልግሎት አሁን ጀመረ። የዕለቱን ትምህርተ ወንጌል የሚያስተምሩን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ይሆናሉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ ደቂቃ በዚህ ሰዓት ሰብስቦ ጠርቶ በፊቱ ላቆመን ልዑል አምላካችን ክብር ምስጋና ይድረሰው። የምንማማርበት የትምህርት ርዕስ ጻድቃን ሆይ በሉስቲ በእግዚአብሔር ደስ ይበላችሁ። በመዝሙረ ዳዊት 97 ቁጥር 12 ላይ እናገኛለን። ጻድቃን በመልካም ሥራ ይደሰታሉ። መልካም ሥራ ስለሚያስደስት ነው። ክፉ ሥራ ደግሞ ያሳዝናል። አዎ በመጽሐፈ ምሳሌ ምዕራፍ 29 ቁጥር 2 ላይ እንዲህ የሚል ኃይለ ቃል እናገኛለን። ጻድቃን ሲበዙ በሉስቲ ሁላችሁ ሕዝብ ደስ ይለዋል። እንግዲህ ኃጣን ከበዙ ክፎች ከበዙ ሕዝብ ያለቅሳል፣ እግዚአብሔር ያዝናል፣ ለጥፋት እንዳረጋለን ማለት ነው። ጻድቃን ሲበዙ ደግሞ ሕዝብ ደስ ይለዋል። ይህን ቤተ ክርስቲያን የሰሩት ክፎች ናቸው በጎች ናቸው? እግዚአብሔር ይመስገን። አመስግኑት እግዚአብሔርን። ለዚህ ነው ጻድቃን ሆይ ኑ በእግዚአብሔር ደስ ይበላችሁ ያለው። ወደ እግዚአብሔር መምጣት፣ ወደ እግዚአብሔር መሰብሰብ፣ እግዚአብሔርን መፈለግ፣ እግዚአብሔርን ማመስገን የሚችሉ ጻድቃን ናቸው። እነሱን ደግሞ እግዚአብሔር ይሰማቸዋል። ጸርሁ ጻድቃን እግዚአብሔር ሰምዖሙ ይላል። ጻድቃን ጮሁ እግዚአብሔር ሰማቸው ይላል። እንኳን እግዚአብሔር ሰማችሁ ደስ ይበላችሁ። እግዚአብሔር ይመስገን። እንኳን እግዚአብሔር ሰማችሁ። ጸሎታችሁን እግዚአብሔር ስለሰማችሁ ነው ቤተ ክርስቲያን ያስመረቃችሁ። ከአንድም ሁለት ቤተ ክርስቲያን ሰርታችኋል። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ እንደ እግዚአብሔር ፈቃድና ቸርነት ጻድቃን ደስ ይበላችሁ ያለበት ልበ አምላክ ዳዊት ጻድቃን ደስ ሲላቸው መልካም ነገር ይሰራሉ፣ በስራቸውም ጻድቃን ይባላሉ። የመጀመሪያው እግዚአብሔር መልካም ስራ ብሎ ያዘዘን ቤተ ክርስቲያን እንድንሰራ። ወደ ተራራ ውጡ በሉ። ወደ ተራራ ውጡ፣ እንጨትንም ቁረጡ፣ ቤቴንም ስሩ፣ በእርሱ ደስ ይለኛል እኔ መሰገንበታለሁ ይላል የሰራዊት ጌታ እግዚአብሔር። ክብር ምስጋና ለመድኃኔዓለም። ትንቢተ ሐጌ ምዕራፍ 4 ላይ ይህን ታገኛላችሁ። ምን ስሩልኝ አለ እግዚአብሔር፣ ከዚህ የበለጠ ደስታም የለም። ጻድቃን የእግዚአብሔርን ቤት ይሰራሉ። ጻድቃን የእግዚአብሔርን ቤት ያንጻሉ። ጻድቃን ከእግዚአብሔር ጋር ይኖራሉ። ለዚህ ነው በየተራራው በየዋሻው በየሜዳው የእግዚአብሔር ቤት የሚሰራው ጻድቃን ስላሉ ነውና ደስ ይበላችሁ። እግዚአብሔር ይመስገን። ጻድቃን ስላሉ በተራራውም ላይ ጻድቃን አሉ፣ በዋሻው ውስጥም ጻድቃን አሉ፣ በሜዳውም ላይ ጻድቃን አሉ። ይህ ቦታ እግዚአብሔር ስላሰበው ነው። ትላንትና እርሻ ነበር፣ የእህል ማምረቻ ነበር። ዛሬ ደግሞ የሰዎች ማነጫ ሆኗል። ደስ ይበላችሁ። እግዚአብሔር ይመስገን። ትታነጹበታላችሁ፣ ትድኑበታላችሁ ማለት ነው። ይሄ ማሐሳብ ነው የእግዚአብሔር። ማን የወሰነው? እግዚአብሔር። እዚህ ላይ ቤቱ እንዲሰራ እግዚአብሔር ወሰነ። እኔና እናንተ እንድንሰበሰብ እግዚአብሔር ወሰነ። ስለዚህ
ጻድቃን በእግዚአብሔር ደስ ይበላችሁ። ስጦታው የማን ነው? ሀብቱ ንብረቱ የማን ነው? ሐሳቡ የማን ነው? የእግዚአብሔር ነው። አስተውሉ። መልካም ለመስራት ገንዘብ ያስፈልጋል። መልካም ለመሳብ ቅን ልብ ያስፈልጋል። መልካም ለመስራት ቅን አስተሳሰብ ያስፈልጋል። መልካም ሥራ በእግዚአብሔር ፈቃድ ነው የሚፈጸም። ክፉ ሥራ ችግር የለበት። ደም ማፍሰስ፣ ሰው መግደል፣ ዝሙት፣ ስርቆት፣ ውሸት፣ ሐሰት ችግር የለበትም። ሰይጣን አለ፣ የማይተኛ የማንቀላፋ ሁሌ ሌሊትና ቀን የማይደክመው ጡረታ የማይወጣል ሰይጣን አለ። ለክፉ ሥራ አይደለም ወገኑ ለበጎ ሥራ ግን እግዚአብሔር ሲፈቅድ ብቻ ነው። መልካም ለማሰብ እግዚአብሔር ሲፈቅድ ብቻ ነው። ክፉ ልብ ስላለ ክፉ ስለሆነ የሰው ልብ ክፉ ነው፣ ማንስ ሊያውቀው ይችላል ይላል። ልባችን ሲከዳ መጥፎ ነው። ክህደት ያመጣል፣ ክፋት ያመጣል፣ መጥፎ ነገር ያመጣል ወገኖች። ጻድቃን ግን በእግዚአብሔር ይደሰታሉ። ቢበሉ ባይበሉ፣ ቢለብሱ ባይለብሱ፣ ቢኖሩ ባይኖሩ በማን ይደሰታሉ? በማን ይኖራሉ? ማን ነው ሀብታቸው? ማን ነው ንብረታቸው? ማን ነው እርሻቸው? ማን ነው ቁፋራቸው? ማን ነው ቤታቸው? ንብረታቸው ማን ነው? ንገሩኝ። በእግዚአብሔር ነው። እግዚአብሔር ቤትን ታልሰራ ሰራተኞች በከንቱ ይደክማሉ ይላል። ቤት ሰሪ ማን ነው? ንገሩኝ። አዎ፣ ይሄ ሜዳ እኮ እርሻ ነበር፣ ዛሬ ቤት በቤት ሆኗል። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር አሰበዋ። ይህንን ህዝብ የሰበሰበ እግዚአብሔር ነው። ከተማውን የሚጠብቀው ማን ነው? ንገሩኝ። እግዚአብሔር። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። የሚጠብቅ እግዚአብሔር ነው። የማያንቀላፋ የእስራኤል አምላክ ነው። ክብር ለሱ ይሁን። እግዚአብሔር ይመስገን። የማያንቀላፋ እግዚአብሔር። ስለዚህ እናቶቼ፣ አባቶቼ በእግዚአብሔር እንደሰት። የዓለም ደስታ ይጠፋል። የዓለም ገንዘብ ያልቃል። ያለቀባቸው የሉ? የዚህ ዓለም ንብረት፣ የዚህ ዓለም ገንዘብ ጤዛ ነው፣ ይጠፋል። ስልጣኑም ይወድቃል፣ ይጠፋል። ደበሎ ነው፣ ይወልቃል፣ ይጣላል። ስልጣናቸውን ያጡ የሉ? ገንዘባቸውን ያጡ የሉ? ይወደቁ የሉ? ይኸውላችሁ ትላንት በደስታ ውስጥ በጭፈራ ውስጥ፣ ዛሬ በሐዘን ውስጥ በለቅሶ ውስጥ። ከዚህ አይቶ የማይማር መቼም ሊማር አይችልም። ዛሬ መማር አለብን። ዛሬ ማወቅ አለብን። ዛሬ እግዚአብሔርን መፈለግ አለብን። በእግዚአብሔር ዘንድ ግን ዘላለም ደስታ ነው። ክብርም ለሱ ይሁን። አመስግኑት እግዚአብሔር። ኑ እንትፈሳ በእግዚአብሔር፣ ኑ በእግዚአብሔር ደስ ይበለን። ዘላለማዊ ደስታ፣ ዘላለማዊ ሕይወት በእግዚአብሔር ዘንድ አለ። የማያልቅ የሰው ቤት ይፈርሳል፣ የእግዚአብሔር ቤት ግን አይፈርስም። የሰው ቤት ሰዎች ይለዋወጡበታል፣ የእግዚአብሔር ቤት ግን ዘላለም በሕይወት ያኖረናል። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር ይመስገን። ጽድቅ ምንድን ነው ስንል እውነት ነው። እውነት ማለት የሚታይ ነው። እውነት ማለት የሚዳሰስ ነው። እውነት ማለት ሰርተን የምናየው ነው። እውነት ነው። በውሸት የተሸፈነ በውሸት የተሰራ ውሸት የተደረገበት ነገር ሁሉ እሱ ጠፊ ነው ነው። እንግዲህ ጨለማ ነው ውሸት። እሳትና ውሃ አቀረብኩልህ፣ ወደ ፈቀድከው ወደ ወደድከው እጅህን ላክ ብሏል። እሳት ይሻላል? ውሃ ይሻላል? ጨለማ ይሻላል? ብርሃን ይሻላል? ብርሃን እኮ የሆነው መድኃኒዓለም ነው። ደስ ይበላችሁ። እግዚአብሔር ይመስገን። ይኸው የዓለም ብርሃን ዮሐንስ ወንጌል ምዕራፍ 8 ላይ አንብቡት። እኔ የዓለም ብርሃን ነኝ ይላል። የዓለም ብርሃን ደግሞ የሆነው መድኃኒዓለም ክርስቶስ ነው። በዚህ በዓለም ብርሃን የሚመላለሱት ያመኑት ሁሉ ጻድቅ ይባላሉ።
እስቲ የዳኑትን እናያቸው። ያመነ በሉ። የተጠመቀ ይድናል። ምን ይሆናል? አምነናል፣ ተጠምቀናል፣ ድነናል። ደስ ይበላችሁ። በቃ ይሄ ነው። ጻድቃን በእግዚአብሔር ደስ ይበላችሁ። አምነን ከሆነ ተጠምቀን ከሆነ ትዛዙ ተፈጽሞ ከሆነ ድነናል ማለት ነው። የማርቆስ ወንጌል ምዕራፍ 16 ቁጥር 16 መዳናችሁን ማረጋገጥ በእግዚአብሔር መደሰት ይሆን። ለጥምቀቱ ያበቃን ማን ነው? እሺ፣ አንዱ እውነት ይሄ ነው። ያለ እምነት ድነት ስለሌለ፣ ያለ ጥምቀት ድነት ስለሌለ፣ ያመኑት ተጠምቀዋል፣ ያመኑት ድነዋል፣ ያመኑት መንግሥተ ሰማያት ይገባሉ። ደስ ይበላችሁ። እግዚአብሔር ያላመኑ ይላል እዛው ላይ፣ ያው የማርቆስ ወንጌል ላይ ያላመኑት ግን ይፈረድባቸዋል። ስላላመኑ እኮ ነው የሰው ልጅ ጌታ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኖ እንደመጣ መድኃኔዓለም ሥጋውን እንደቆረሰ ደሙን እንዳፈሰሰ ዓለምን ሊያድን እንደመጣ ያላመኑበት አይድኑም ይላል። አላመኑማ። ያመንነው ግን ድነናል። ደስ ይበላችሁ ጻድቃን፣ ደስ ይበላችሁ። ሁለተኛው ደግሞ በሉቃስ ወንጌል ምዕራፍ 13 ቁጥር 1 ላይ ስንመለከት እንዲህ ይላል፣ ንስሐ ካልገባችሁ በሉ ሁላችሁም ትጠፋላችሁ ይላል። አሁን ዙሪያው በጨለመበት መከራው በበዛበት ዛሬ ሁሉ ሰው ምን ያስፈልገዋል? ንገሩኝ። ንስሐ ያስፈልጋል። ጌታ ኢየሱስ ክርስቶስ ለአማኞቹ ለክርስቲያኖቹ እውነት እላችኋለሁ ንስሐ ካልገባችሁ ሁላችሁም ትጠፋላችኋል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ደግሞ ስንመለከት እንዲህ አለ፣ እናንተ ሸክም የከበዳችሁ ኑ ወደ እኔ ያሳርፋችኋለሁ ይላል። የምን ሸክም? ይሄ መድኃኔዓለም እናንተ ሸክም የኃጢአት ሸክም የተሸከማችሁ ኑ ወደ እኔ አሳርፋችኋለሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ኑና እረፉ ይላል መድኃኔዓለም። ክብር ለሱ ይሁን። ኑና አረፉ። እፎይ በሉ እስቲ። መድኃኔዓለም መጥቶ ይኸው ልጆቼ ዳኑልኝ አለ፣ በመሃላችሁ ቁጭ አለ። ክብር ምስጋና ለሱ ይሁን። እግዚአብሔር ይመስገን። ይኸው ኑና አረፉ። ስለዚህ ኃጢአተኛ ሰው በኃጢአት የሞተ ሰው ወደ ሕይወቱ መመለስ አለበት። ምንድን ነው ኃጢአት? የሚገለው ኃጢአት ምንድን ነው ስንል ቅዱስ ጳውሎስ ይነግረናል። የሚገል ኃጢአት 16 ኃጢአት አለ። የሚገል ነው። ከዚህ ነው ኑ ላሳርፋችሁ ያለው መድኃኔዓለም። ጻድቃን ይፈራሉ። ጻድቃን ንስሐ ይገባሉ። ጻድቃን ይመለሳሉ። ለዚህ ነው ኑ እንትፈሳ በእግዚአብሔር የተባሉት። ለዚህ ነው ወደ እግዚአብሔር ኑ የተባሉት። ጻድቃን ስለሚፈሩ በንስሐ ሕይወት ስለሚኖሩ ጻድቃን እነዚህን 16 ኃጢአቶች ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት፣ ይህንን የሚያደርግ ሰው የእግዚአብሔርን መንግሥት አይወርስም። ገላትያ 5:16 ላይ ይህንን ኃይለ ቃል አንብቡት። ከዚህ ከ16 ኃጢአት ለመውጣት ምን ማድረግ አለብን? ንገሩኝ። ምን ማድረግ አለብን? ንስሐ መግባት፣ መመለስ፣ መዳን። ጻድቃን ለዚህ ነው። ጻድቃን ብዙ ኃጢአት የሰሩ እዛ በሰኞ ውዳሴ ማርያም ላይ የምታነቡት በእየተበዘ ጸጋ እግዚአብሔር እያልን እናነባለን። ብዙ ኃጢአት የሰሩ ሰዎች ኃጢአት የበዛባቸው ሰዎች ወደ ንስሐ ሲመጡ ሲጸጸቱ ሲያለቅሱ ጸጋ ይበዛላቸዋል ይላል። ክብር ምስጋና ለመድኃኔዓለም ይሁን። ጸጋ ይበዛላቸው ብዙ ነው። ጻድቃን ሆይ ኑ በእግዚአብሔር ደስ ይበላቸዋል። ልበ አምላክ ንስሐ ያስፈልጋል ከመሞት ለመዳን
ጨለማ ከመግባት ገሃነም ከመውረድ ለመዳን ንስሐ ያስፈልጋል። የጽድቅ መንገድ ደግሞ 9 ናቸው ይላል። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። አሁን አደገኛው በመጀመሪያ ላይ ፍቅር ብሎ ያስቀመጠው እሱ ነው። ሁለተኛው ደግሞ መጨረሻ ላይ ምንድነው ያልኩት? ራስን መግዛት ስላቃተን ፍቅር ስለጠፋ። ፍቅር ማን ነው ንገሩኝ? እግዚአብሔር እኮ ነው። ፍቅር እግዚአብሔር ነው ይላል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ፣ ከነዚህም ፍቅር ያሸንፋል ይላል። ፍቅር መድኃኔዓለም ነው። ፍቅር እግዚአብሔር ነው። ፍቅር መዋደድ ነው። እግዚአብሔርን ያየው የለም። ማንም ሰው እግዚአብሔርን አይቼዋለሁ፣ እግዚአብሔርን አውቀዋለሁ፣ አማኝ ነኝ፣ ክርስቲያን ነኝ ቢል ፍቅር ከሌለው ግን ከንቱ ነው ይላል። የባልና ሚስት ፍቅር ያስፈልጋል። የቤተሰብ ፍቅር ያስፈልጋል። የእናትና የአባት ፍቅር ያስፈልጋል። ፍ ማለት ፍጹም ሁን ማለት ስለሆነ፣ ቅ ማለት ቅዱስ ሁን ማለት ስለሆነ፣ ር ማለት ርኅሩኅ ሁን ማለት ስለሆነ፣ ፍጹምነት፣ ቅዱስነት፣ ርኅሩኅነት የፍቅር ትርጉም ነው። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ በፍጹም ሐሳብህ አዎ እግዚአብሔርን ውደደው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ተመልከቱ። ፍቅር አተናል። ፍቅር ጠፍቶብናል። እርስ በርሳችን ተለያይተናል። እርስ በርሳችን ተነካክሰናል። እርስ በርሳችን ተማምተናል። እርስ በርሳችን ተለያይተን እየተጋደልን ነው ያለነው። ደም እየተፋሰሰ ነው ያለው። ማን ያስታርቀን? እግዚአብሔር ያስታርቀን። እግዚአብሔር ይታረቀን። ወገኖች እግዚአብሔር ከራሱ ጋር አስታረቀን ይላል ቅዱስ ጳውሎስ። አሁንም ይታረቀን እግዚአብሔር። ራሳችንን መግዛት ስላቃተን በዝሙት ወድቀናል። ራሳችንን ማሸነፍ ስላቃተን ጾሙን፣ ጸሎቱን፣ ስግደቱን፣ ምጽዋቱን ትተነዋል። ጾም እኮ ከእግዚአብሔር ጋር ያገናኛል። ማቴዎስ ወንጌል ምዕራፍ 17 ቁጥር 20 ያለ ጾም በሉ ያለ ጸሎት አጋንንት ከእናንተ አይወጣም ይላል። ምን አይወጣም? ያለ ጾምና ያለ ጸሎት ድነት የለም። ጻድቃን ሆይ በእግዚአብሔር የሚገኘው ጸጋ ይሻላል። አይሻልም? ይሻላል? አይሻልም? የሰው ልጅ በእንጀራ ተወስኖ አይኖርም እኮ ተብሏል። ስለዚህ የኃጢአት ሥራ ራሱን መግዛት ያቃተው ሰው አይጾምም። ራሱን መግዛት ያቃተው ሰው አይጸልይም። ራሱን መግዛት ያልቻለ ሰው ምጽዋት አይሰጥም። ራሱን መግዛት ያልቻለ ሰው እግዚአብሔርን አይፈራም። ራሱን መግዛት ያልቻለ ሰው እግዚአብሔርን አያከብርም። ጥርጥርና ውሸት ይበዛበታል ማለት ነው። ከዚህ ያድነን በሉ፣ ያድነን በሉ። ስለዚህ እናቶች፣ አባቶች ኑ በእግዚአብሔር ደስ ይበለን። እግዚአብሔር ጋር ግን ደስታ አለ። መዝሙር 33 ቁጥር 21 ላይ እንደዚህ ይላል፣ እግዚአብሔር ቸር እንደሆነ ቅመሱት ይላል። እግዚአብሔርን የቀመሱት ሰዎች ቸርነቱ ብዙ ነው። ይሄ ብርሃን የማን ኃይል ነው ንገሩኝ? እኛ በማን ኃይል እናያለን? በማን ኃይል እንሰማለን? በማን ኃይል እንናገራለን? በማን ኃይል እንሄዳለን? በማን ኃይል እንዘምራለን? አያችሁ? ታዲያ እግዚአብሔር ጋር ብዙ ነገር አለ። እግዚአብሔር ካላለ እኮ አይሰራም። እጁም አይሰራም፣ እግሩም አይሰራም፣ አንደበቱም አይናገርም። ዘካርያስ ሆይ እኔ ይህንን የምሥራች ነግር ዘንድ ከእግዚአብሔር ተልኬአለሁ፣ እነሆ ይሄ እስኪፈጸም ድረስ ዲዳ ትሆናለህ አለው። ጸጥ ዘግቶት ይሄዳል? ሄደም? ንገሩኝ። እግዚአብሔር ሲዘጋ ይዘጋል፣ እግዚአብሔር ሲከፍት ደግሞ ይከፈታል። ያን ጊዜ ልጅ ስሙ ማን ይባል ሲባል ዮሐንስ ብሎ ይጻፍ ይባል ብሎ ሲጽፍ አንደበቱ ተፈታ ይላል። ክብር ምስጋና ለምን። እግዚአብሔር ሲዘጋ ይዘጋል፣ ሲከፍትም ይከፈታል። ምን ችግር አለው? ስለዚህ ቋንቋችን እግዚአብሔር፣ ማየታችን በእግዚአብሔር፣ መስማታችን በእግዚአብሔር፣ መተንፈሳችን በእግዚአብሔር። ዛሬ
ከሁለት ሚሊየን ህዝብ በላይ ወደ መቃብር ተጉዟል። ይቺ ትንፋሽ ማናት? በማን ኃይልን ተነፍሳለ? ንገሩኝ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። በሚሰጠው፣ በሚያክመው፣ በሚያረጋጋው፣ በሚያበላው፣ በሚያጠጣው፣ በሚያስጌጠው፣ ደስ በሚያሰኘው በእግዚአብሔር ደስ ይበላችሁ። ክብሩን ስጋዳ ለሱ። እስቲ እግዚአብሔርን አስተውሉት። ይህን ሰማይና ምድር የሰራ ማን ነው? ይህንን ፀሐይ የፈጠረ ማን ነው? ሌሊቱን ጨለማ ይሁን ቀኑንም ብርሃን ይሁን ያለው ማን ነው? እና እንዴት ይሻላል ወገኖች? ከእግዚአብሔር የበለጠ ደስታ ምን አለ? እግዚአብሔር የሚመሰገንበትን እግዚአብሔር የነገሰበትን የእግዚአብሔርን ማደሪያ ከመስራት የበለጠ ምን አለ? ይሄ እኮ ነው። በሱ ደስ ይለኛል አለ፣ እመሰገንበታለሁ። ቅዳሴው ላይ ማህደረ መለኮት አላልንም እንዴ? አንቺ ቤተ ክርስቲያን የእግዚአብሔር ማደሪያ ነሽ ብለን አላልንም? ብለናል አላልንም? ንገሩኝ። ይሄ ቅዳሴው ላይ አለ። የክርስቲያኖች መሰብሰቢያ፣ የእግዚአብሔር ማደሪያ ነሽ። ሰላም ለኪ ቅድስት ቤተ ክርስቲያን፣ አምሳለ ኢየሩሳሌም ቅድስት፣ በቀራኒው አምሳል የተሰራሽ፣ ስጋው የተቆረሰብሽ፣ ደሙ የፈሰሰብሽ፣ እንዴት አደርሽ ቤተ ክርስቲያን? ክብር ምስጋና ለሱ ይሁን። እንዴት አደርሽ? እንዴት ዋልሽ? እቺ ቤተ ክርስቲያን መድኃኒት እኮ ናት፣ ሕይወት እኮ ናት። የእግዚአብሔር ዓይንና ልብ ለዘላለም አርፎባታል። ደስ ይበላችሁ። እግዚአብሔር ለዛ ለጻድቁ ለእግዚአብሔር ሰው በዘመኑ 50 ዘመን ረሃብ፣ ጦርነት፣ ችግር፣ መከራ የተወገደበት አጋንንት ታሰረበት ያ የሰለሞን ዘመን። ሰለሞን ማለት ሰላም ማለት ነው። የሰላም ዘመን ማለት ለልጁ እግዚአብሔር ቃል ገባና ሰላም ሆነ። 700 ንጉሳን አጋንንት ጦርነት የሚያመጡ፣ ረሃብ የሚያመጡ፣ ስደት የሚያመጡ፣ ክፉ ነገር የሚያመጡ 700 ንጉሳን አጋንንትን አስሮ ያስቀመጠ ሰለሞን። ደስ ይበላችሁ። እግዚአብሔር ይመስገን። ሰለሞን በዘመኑ ሰላም ነገሰ። 46 ዓመት የእግዚአብሔርን ቤት ሠራ። ክብር ምስጋና ለሱ ይሁን። 46 ዓመት ስንት ዓመት ንገ 46 ዓመት አነጸው፣ አሳመረው፣ ጨረሰው። ሲጨርስ እግዚአብሔር ሆይ አለ፣ ይሄ የሠራሁት መቅደስ፣ ይሄ እግዚአብሔር ቤት ያንተ ቤት ሥራልኝ ብለህ የፈቀድክልኝ ደስ አሰኝቶ ከሆነ ውረድና ባርክልኝ አለው። ክብር ምስጋና ለሱ ይሁን። ውረድና ባርክልኝ አለ። እግዚአብሔር ወረደ ይላል። ቤቱ በብርሃን ተሞላ ይላል። በብሩህ ደመና ይህ እግዚአብሔር ቤት ተሞላ ይላል። ክብር ምስጋና ለእግዚአብሔር ይሁን። ያን ጊዜ ንጉሥ ሰሎሞን እጆቹን ወደ ሰማይ አደረገ፣ ዓይኖቹን አቀና፣ በጉልበቱ ተንበረከከ፣ እንዲህም አለ፦ እግዚአብሔር ሆይ በዚች ቤተ መቅደስ የተሰበሰቡትን ሕዝብህን ባርክልኝ አለው። ክብር ምስጋና ለመድኃኒዓለም። ባርክልኛል፣ ለዛሬ ብቻ አይደለም እምባርክልህ አለው። ለዛሬ ብቻ አይደለም ሰለሞን አለው፣ ለዘላለም በዚች ቤተ መቅደስ መጥተው የጾሙ የጸለዩ ያለቀሱ ያዘኑ ፈጥኜ መልስ እሰጣቸዋለሁ። ልቤና ዓይኔ ለዘላለም በዚህ ቤተ መቅደስ ላይ አሳድር ያለሁ አለው። ክብር ምስጋና ለሱ ይሁን። ሁለተኛ ዜና መዋዕል ምዕራፍ 7ን በደንብ አንብቡት። ሁለተኛ ዜና መዋዕል ምዕራፍ 7 ለዘላለም ዓይኔና ልቤ በዚህ ቤተ መቅደስ ላይ ይኖራል። ለሚያለቅሱ፣ ለሚያዝኑ፣ ለሚጸልዩ ፈጥኜ እሰማችኋለሁ አለ። ጸርሁ ጻድቃን ሰሞሙ
ጻድቃን ጮሁ፣ እግዚአብሔር ሰማቸው። በጨነቀኝ ጊዜ በሉ ወደ እግዚአብሔር ተጣራሁ፣ እርሱም ሰማኝ በሉ። አቃቹ ክብር ምስጋና ለመድኃኒዓለም። አዎ እሱ ሰማኝ። ስለዚህ ስላችሁ የሚሰማችሁ እግዚአብሔር ስለታችሁን ተሸክማችሁ ስትመጡ ባርኮ የሚሰዳችሁ እግዚአብሔር፣ ኃጢአታችሁን ተናዛችሁ ሸክማችሁን ጥላችሁ የምትሄዱት በእግዚአብሔር ቤት እንኳን ደስ አላችሁ። እግዚአብሔር ይመስገን። ታዲያ ለዚህ ነው የደከማችሁ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ለዚህ ነው የደከማችሁ። በጉልበቱ የሰራ አለ፣ በገንዘቡ የሰራ አለ፣ በእውቀቱ የሰራ አለ። ለቤተ ክርስቲያን የምታደርጉት ነገር ሁሉ እውቀታችሁ፣ ጉልበታችሁ፣ ገንዘባችሁ፣ ማተሪያሎች ለእግዚአብሔር ብላችሁ ያደረጋችሁት ሁሉ አትርፋችኋል። እንኳን ደስ አላችሁ። ክብር ምስጋና፣ የትርፍ ትርፍ አግኝታችኋል። ስለዚህ ወገኖች ምን ያስፈልጋል? ንስሐ ያስፈልጋል። ሶስተኛውና የመጨረሻው መዳናችንን የሚያረጋግጥልን ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ከበላችሁ ደሜን ከጠጣችሁ እኔ አድሬባችሁ እኖራለሁ ይላል። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ ስለዚህ አባቶቻችሁ በልተውት እንደሞቱት ያለ መና አይደለም። እነሱ 40 ዘመን መናውን ከሰማይ ይወረደላ በሉ፣ ጠጡ፣ ሞቱ። ይህ ግን ሰማያዊ ምግብ ነው። ማርያም ሆይ በሉ ባካችሁ። ስለዚህ እንወድሻለን፣ እናመሰግንሻለን። የሚበላውን የሚጠጣውን የሕይወት ምግብ አስገኝተሽልናልና ክብር ምስጋና ለመድኃኒዓለም። አባ ሳሊለነ ቅድስት ቅድስት ሆይ ለምኝል። አስታራቂ እኮ ናት፣ መሰላል እኮ ናት። መድኃኒተ ሥጋ መድኃኒተ ነፍስ፣ ድንግል ከልጇ አትለይም፣ ልጇም ከድንግል አይለይም። ማርያም ሆይ በሉ ጌታ ካንቺ ጋር ነውና ደስ ይበልሽ። ክብር ምስጋና ለሱ ይሁን። ጌታ ካንቺ ጋር ነው። ሰው ሁሉ ጽዮን እናታችን ይላል። እውነት ነው። በውስጧ ሰው ተወልደዋል። ታዲያ ይህንን ፍቅር ያስገኘች፣ ይህንን ምግብ ያስገኘች፣ ይህንን ሕይወት ያሰጠች ድንግል ማርያም ትጠላለች? የእመቤታችን ልጆች ሳሊለነ ቅድስት ሳይሉ አይውሉ። መድኃኒዓለም ከእናቱ ይለያል? ይለያል ወይ? ከላይ ከራም የመጣው እኮ ቃል ነው። ደምና ስጋው እኮ ከድንግል ማርያም ነው የተገኘው። ደስ ይበላችሁ። እግዚአብሔር ይመስገን። አዎ ከስጋዋ ስጋ ነፍስ ነስቶ እንኩ ስጋዬን ብሉ ደሜን ጠጡ ያለ ከእመቤታችን የነሳውን ነው። ስለዚህ ጻድቃን በእግዚአብሔር ይደሰታሉ። ጻድቃን በጻድቃን ይደሰታሉ። ጻድቃን በጻድቃን በሰማዕታት ይደሰታሉ። ጻድቃን በመላእክት ይደሰታሉ። ጻድቃን በድንግል ማርያም ይደሰታሉ። ክብር ምስጋና ለመድኃኒዓለም። የእሷ ስም ሲጠራ ደስ ይላቸዋል። የመድኃኒዓለም ስም ሲጠራ ደስ ይላቸዋል ጻድቃን። ሌላው ግን በፍካረ ኢየሱስ እንዳነበባችሁት የጻድቃን የሰማዕታት የድንግል ማርያም ስም የእግዚአብሔር ስም ሲጠራ ጆሮአቸውን ያሳክካቸዋል ይላል። መስማት አይፈልጉም፣ ሰነፎች ናቸው። ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ አምላክ የለም ይላል። አስሮ ረክሱ በምግባሪሁም፣ በስራቸው በአስተሳሰባቸው ጎሰቆሉ እረከሱ ተብሎ ተጽፏል። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እግዚአብሔር ይጠብቃችሁ። ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አሜን።
እግዚአብሔር አምላካችን በአሮን የበረከት በዓል ያድርግልን። ለዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። ቀሪ ጊዜያችን ይባርክልን። በሰላም እንዲያስመሸን አባታችን ሆይ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።